12ኛው የአፍሪካ አቪዬሽን የባለድርሻ አካላት ጉባኤ የአፍሪካን አቪዬሽንን ከማስተሳሰር ባሻገር በሚል መሪ ሀሳብ በአዲስ አበባ መካሄድ ጀምሯል። በመድረኩ ላይ የተገኙት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው እንደተናገሩት አየር መንገዱ የአፍሪካ አህጉርና የተቀረውን ዓለም በአየር ትራንስፖርት የማስተሳሰር ጉዞውን ወደ ላቀ ደረጃ ለማሸጋገር የያዘውን እቅድ እያሳካ ነው ብሏል። የአፍሪካ ሀገራት የአቪዬሽን ኢንዱስትሪን ወደ ላቀ ደረጃ ለማሸጋገር አየር መንገዶቹ ተቀራርበው መስራት እንደሚገባቸውም በመግለጽ መጪው ጊዜ የአየር ትራንስፖርት በአህጉሪቱ በይበልጥ የሚፈለግበት በመሆኑ ከወዲሁ በሰው ኃይልና ዘርፉ በሚጠይቀው ሁሉ መዘጋጀት ያስፈልጋል ያሉ ሲሆን የጉባኤው ዋና ዓላማም የአፍሪካን የአየር ትራንስፖርት ለማፋጠንና ለማሳደግ ያለመ ነው ብለዋል። ዋናው ዓላማ በዚህ በአየር ትራንስፖርት እና በአጠቃላይ በአቪዬሽን ውስጥ ሚና ያላቸው ወገኖች ተገናኝተው የአፍሪካ ኤር ትራንስፖርት እድገት የሚፋጠንበትን ሁኔታ የሚወያዩበት፣ የሚመካከሩበትና መፍትሄዎችንም ለይተው በማውጣት በጋራ ለመስራት የሚተባበሩበት ስብሰባ ነው። ይሄ ስብሰባ በእንግሊዘኛ አቪዬሽን ስቴክሆልደርስ ኮንቬንሽን ይባላል። ለ12ኛ ጊዜ መካሄዱ ነው። በአፍሪካ ውስጥ ብዙ ኢንዱስትሪ ውስጥ ሚና ያላቸው ወገኖች እየተሳተፉበት ነው ያለው። የአፍሪካ አየር መንገዶች ማህበር ዋና ጸሐፊ አብዱረህማን በርቴ በበኩላቸው ጉባኤው የአፍሪካን የአቪዬሽን ኢንዱስትሪ ተግዳሮትና ያሉ እድሎችን ለመመልከት የሚያስችል መሆኑን ገልጿል። የአፍሪካ አቪዬሽን ግንኙነት መልካም አጋጣሚዎችን የሚፈጥርና የአፍሪካን የአየር ትራንስፖርት ኢንዱስትሪ ይበልጥ ለማሳደግ ቁልፍ ሚና ይኖረዋል። Beyond the connectivity aspect. ትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ በበኩላቸው የአየር ትራንስፖርት ዘርፉ ዓለም አቀፍ ኢኮኖሚን ለማንቀሳቀስ ወሳኝ ነው ብለዋል። Aviation industry enhanced economic opportunities and seamless movement of people and goods. የአቪዬሽን ኢንዱስትሪው ለኢኮኖሚ እድገት የማይተካ ሚና እንዳለው እንገነዘባለን። በመሆኑም የኢትዮጵያ አየር መንገድ የተያያዘውን እድገትና ሁሉን አቀፍ የአቪዬሽን መስክ የሽግግር ልህቀት ለማረጋገጥ ወሳኝ ነው። Gathering of aviation professionals. የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው የአየር ትራንስፖርት በአፍሪካ ውስጥ ደህንነቱ የተጠበቀና ቀልጣፋ አገልግሎት እንዲኖር እንዲሁም ችግሮችን ለመፍታት የጉባኤው ዋና ዓላማ መሆኑን አንስተዋል። የአየር ትራንስፖርት በአፍሪካ ውስጥ ሴፍቲው ወይም ደህንነቱ የተጠበቀ እንዲሆን ምን ማድረግ አለብን? ሴፍቲ ብቻ አይደለም፣ በአጠቃላይ የአየር ትራንስፖርት አገልግሎቱ ቅልጥፍና እንዲኖረው ለማድረግም ምን ብናደርግ ይሻላል? ችግሮቻችን ምንድን ናቸው? እንዴት አብረን እንስራ የሚለውን ለመመካከር የሚደረግ ስብሰባ ይሆናል። ስለዚህ የሁለቱ ስብሰባዎች ዓላማ ይሄ ነው። እንደ ኢትዮጵያ አየር መንገድ መንገደኛና ጭነት ማጓጓዝ ብቻ ሳይሆን ራዕያችን ላይ የአፍሪካ አየር ትራንስፖርት እንዲስፋፋ ማድረግ የሚለውም አንዱ እንደ ኃላፊነትና እንደ ዓላማ የያዝነው ጉዳይ ስለሆነ እንደዚህ አይነት ስብሰባዎች በሰፊው ይካሄዳሉ።